ሰላም ሰላም ውድ የመንከርቲው ቤተሰቦች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በሳምንት የምለቀው ቪዲዮ ሁልጊዜ እናንተ ጋር እየደረሰ ጠቃሚ መረጃ ይዞ እየመጣ እንደሆነ ተስፋ አደርጋለሁ። ሁልጊዜም እንደምለው ሰብስክራይብ ሼር ላይክ በማድረግ ሌሎች ያላዩ ሰዎችን እንዲያዩ በማድረግ እኔን መጥቀም ትችላላችሁ። ዛሬ የምናወራው ስለ ልጆች ነው። ልጆች ከተወለዱ ጀምሮ እስከ 6 ወር ድረስ ምን እንመግባቸው ብላችሁ ጥያቄ ላቀረባችሁ ተመልካቾቼ ዛሬ መልስ ይዤላችሁ ቀርቤያለሁ። መልሱ በጣም ቀላል ነው። ህፃናት ከተወለዱ ጀምሮ እስከ 6 ወር ባለው ጊዜ መውሰድ ያለባቸው የእናት ጡት ብቻ ነው። ይህንን ስንል ተጨማሪ ውሃም ሆነ ሌላ ማንኛውም ምግብ አይሰጥም ማለት ነው። ሆኖም በሐኪም የታዘዙ መድኃኒቶችና ቫይታሚኖች ካሉ ግን መስጠት ተገቢ ነው። ታዲያ በዚህ ወቅት የእናት ጡት ወተት ብቻ የሚሰጥበት ምክንያት ምንድን ነው? ለህፃኑ የሚሰጠው ጥቅም ምንድን ነው ብላችሁ ላቀረባችሁ ጥያቄ አንደኛ፣ ለልጁ በቂ የሆነ ምግብንና ውሃን ይተካለታል። የእናት ጡት ወተት በውስጡ በጣም ጠቃሚ ይዘቶች አሉት። እነዚህም ውስጥ በቂ የሆነ ፕሮቲን፣ ካርቦሃይድሬት፣ ፋት ወይም ቅባት ሲኖረው ህፃኑ በመጀመሪያ 6 ወር ውስጥ ለማደግ የሚያስፈልጉትን ንጥረ ነገሮች በሙሉ በበቂ መጠን ይዞ ይገኛል። ይህም ለህፃኑ ተመራጭ ምግብ ያደርገዋል ማለት ነው። ሁለተኛ፣ ህፃናት ከበሽታ ይከላከላል። የእናት ጡት ወተት በሽታ ተከላካይ የሆኑ ንጥረ ነገሮችን አንቲባዮቲክስ፣ ቫይታሚን ኤ እና ነጭ የደም ህዋሳትን ዋይት ብለድ ሴልስ በውስጡ ይገኛሉ። ስለዚህ እነዚህ በሽታ ተከላካይ ንጥረ ነገሮችን በጣሳ ወተትም እንኳን ፉማ ማለትም ፎርሙላ ሚልክ ሆነም ወይም በላም ወተት ላይ አይገኝም። ስለዚህ እነዚህ በሽታ ተከላካይ ንጥረ ነገሮች ምክንያት በእነዚህ በሽታ ተከላካይ ንጥረ ነገሮች ምክንያት የእናት ጡት ወተት የሚጠቡ ህፃናት ለአብዛኛው ኢንፌክሽኖች የመጋለጥ እድላቸው ዝቅ ያለ ይሆናል ማለት ነው። በተለያዩ ጊዜ የተደረጉ ጥናቶች እንደሚያመለክቱት ከሆነ ጊዜ በኋላ በመጀመሪያ 6 ወር ጡት ሳይጠቡ ያደጉ ህፃናት ጡት ከጠቡ ህፃናት ጋር ሲወዳደሩ በ3 እጥፍ ለመተንፈሻ አካል ኢንፌክሽን ወይም ሪስፓይራቶሪ ኢንፌክሽን ተጋላጭ ሆነው ተገኝተዋል፣ ጡት ያልጠቡት ማለት ነው። ሶስተኛ በእናትና በልጅ ያለውን ቁርኝነት ወይም ፍቅር ይጨምራል። የእናት ፍቅር መተኪያ የሌለው ተፈጥሮ ያደለችን እውነተኛ ፍቅር ነው። ይሄም በሳይንሱ ዓለም ምክንያት አለው። አንድ ህፃን ተወልዶ እናት ጡት መጥባት ሲጀምር የእናት ጭንቅላት ውስጥ ያለው ፒቱታሪ ግላንድ የሚባለው አካል ኦክሲቶሲን የሚባል ሆርሞን እንዲያመነጭ ያደርጋል። ይህም ሆርሞኑ በእናት ላይ ተጽዕኖዎች ሲኖሩት፣ አንዱና ዋነኛው ደግሞ ተጽዕኖ በእናትና በልጅ መሀል ያለውን ቁርኝነት ወይም ፍቅር መጨመር ነው። ከዚህ በተጨማሪ ከወሊድ በኋላ ማህፀን ወደ ቦታው እንዲመለስና የደም መፍሰስ እንዳይከሰት ይከላከላል። አራተኛ፣ ልጆች የተሻለ የአእምሮ ብቃት አይኪው እንዲኖራቸው ይረዳል። የእናት ጡት ወተት ውስጥ አንሳቹሬትድ ፋቲ አሲድ የሚባል ፋት ሲኖር ይህም ፋት ለነርቭ ህዋሶች እድገት በጣም ወሳኝና አስፈላጊ ነው። በሌሎች ወተቶች ውስጥ አይገኝም። በዚህ ምክንያት የእናት ጡት ወተት ጠብተው ያደጉ ልጆች የተሻለ አይኪው ያስመዘግባሉ ማለት ነው። አምስተኛ፣ የህፃናትን አለርጂ ተጋላጭነትን ይቀንሳል። የህፃናቶች አለርጂ በብዛት አለርጂ ያለባቸው ህፃናቶችን አለርጂውን ይከላከልላቸዋል። ለምሳሌ የእናት ጡት ወተት ውስጥ የሚገኙ ንጥረ ነገሮች አንቲቢዮቲክስ እና አንቲኦክሲዳንት ስለሆኑ ህፃናት አለርጂ እንዳይዛቸው እና ቢይዛቸው ቀለል ያለ እንዲሆን ያደርግላቸዋል። ስድስተኛውና የመጨረሻው የህፃናትን አንጀት ያጸዳል። የእናት ጡት ወተት የጨቅላ ህፃናት አንጀትን በማጽዳት ህፃኑ ጤናማ የሆነ አመጋገብ እንዲኖረው ይረዳል። ምንጭ ዶክተር ፋሲል መንበረ፣ የህፃናት ስፔሻሊስት ሐኪም። እንግዲህ የመንከርቲው ቤተሰቦች ከዚህ ቪዲዮ የተሻለ ትምህርት እንደወሰዳችሁ ተስፋ አደርጋለሁ።
ይህንን ቪዲዮ አይታችሁ የወደዳችሁ ሰዎች ላይክ በማድረግ ሰብስክራይብም በማድረግ የቻናላችን ቤተሰብ ይሁኑ።